Però perché lo cerca su casa? Aspetta, facciamo un minuto non so. ወንበር ካሰሪው ራይ ታይብለ ነው ስልክ ቤት ቤት መኽሪ አንበዋሲ ቤት መኽሪ ወረዳ ዱዱ ነው ነው ዱዱ አዋኔው ታደርካ ቆራሌ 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 ቀልጉር ይላላ ተንዛ ወንበር ካሰሪው ራይ ታይብለ ነው ስልክ ቤት ቤት መኽሪ አንበዋሲ ቤት መኽሪ ወረዳ ዱዱ ነው ዱዱ አዋኔው ታደርካ ቆራሌ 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 ቀልጉር ይላላ ተንዛ ለልመዳ